ከ2003 ዓ.ም ጀምሮ 11 ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ የኃይል ማመንጫ ስራውን ዛሬ ጀምሯል። አባይን በማልማት ሀገሪቱን ተጠቃሚ ለማድረግ ሐሳብ ከማመንጨት ጀምሮ ዛሬ ላይ ኃይል እስከ ማመንጨት ድረስ አስተዋጽኦ ላበረከቱ የኢትዮጵያ መሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውን አቀርበዋል። አጼ ኃይለ ሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሐሳብ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለ ማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው ፖለቲካል አውድ ሳያግዳቸው ላደረጉት ተጋድሎ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ላቸው ወዳለሁ። ሶስቱ የሀገራችን መሪዎች የሚከተሉት እሳቤ አይዲዮሎጂ የአመራር ስርዓት የተወለዱበት ከባቢ የተለየ ቢሆንም ኢትዮጵያውያንን አንድ የሚያደርግና የኢትዮጵያውያንን ልክ የሚያሳየውን ይህንን ግድብ ሳያቋርጡ ከሐሳብ እስከ ንድፍ ከንድፍ እስከ ጅማሮ ከጅማሮ እስከ ተግባር ስላስኬዱ ይህ የኢትዮጵያ የወደፊት ጉዞም ምልከታ እንዲሆን ስለሚያግዝ ወደ ኋላ መለስ ብሎ ማመስገን ማስተዋወስ ተገቢ ይሆናል። ጠቅላይ ሚኒስትሩ ፕሮጀክቱ እውን እንዲሆን ሙያዊ ኃላፊነታቸውን በአግባቡ ለተወጡ ለቀድሞው ታላቁ የህዳሴ ግድብ ስራ አስኪያጅ ኢንጂነር ስመኘው በቀለና ለአሁኑ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ምስጋናቸውን አቀርበዋል። ፕሮጀክቱን በሚመለከት በጋራ የጀመሩ ሁለት ማናጀሮች በተለይ ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በልፈታቸው ጅማሯቸው ጥረታቸው ልፋታቸው መና ሳይቀር በወንድማቸው ኢንጂነር ክፍሌ ሆሮ ህልማቸውና ሐሳቦቻቸው በላቀና በተሻለ መንገድ እንዲፈጸም ስለሆነ ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ከፍ ያለ ምስጋና እንዳቀርብ ይፈቀደልኝ። ከሁለት ወር በፊት በገጠመን ጦርነት በተወካዮቻቸው አማካኝነት የህዳሴ ግድብ ላፍታ የሚቆም ከሆነ እዚህ ያለን ሰዎች መተን ጦሩን ለመቀላቀልና ውጊያውን በመዋጋት የሀገራችንን ክብር ለማስጠበቅ ዝግጁዎች ነን ብለው የላኩት መልእክት ሁሌም ከልቤ የማይፋቅና እዚህ ያሉት ወታደሮች እዚህ ያሉ ጀግኖች ወታደሮችና ሰራተኞች ባደረጉት ተጋድሎ ግድቡን እውን ማድረግ ብቻ ሳይሆን የቁርጥ ቀንም አለኝታ መሆናቸውን ስላሳዩ ከልብ ላቅ ያለ ምስጋና ላቀርብላቸው ወዳለሁ። የህዳሴ ግድቡን ስንገነባ ማንንም ሀገር ለመጉዳት ሳይሆን በጋራ በመልማት ህዝባዊ ትስስራችንን የበለጠ ለማጠናከር የታሰበ ነው ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ኢትዮጵያ ማንንም የመጉዳት ሐሳብ ፍላጎትና ድርጊት የሌላት የኢትዮጵያ ዋንኛው ፍላጎት 60% በጨለማ የሚሰቃየውን ህዝብ
አምፖላይቶ ማያቆናቶች በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ደህነት ለመገላገል ብቻ ያለመ ፍላጎት ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት ጊዜ ገንዘብ ቀርቶ ለልማት በጋራ እንድንቆም በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሬን ላቀርብላችሁ ፈልጋለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ህዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት ነፃ ሆና የተረከብናትን አገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት ፈልጋለሁ። ስለሆነው ስለሚሆነው ሁሉ ፈጣሪያችን የተመሰገነ ይሁን። አመሰግናለሁ። ለዩነታችን ውበታችን መሆኑን ተረድተው ሀገራችንን ሰላም ለመንሳት የሚሰሩ ሰዎች ከድርጊታቸው ታቅበው ለመጪው ትውልድ ያደገች ሀገር ለማስረከብ አንድ ሆነን ልንሰራ ይገባል ሲሉ የቀድሞው ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ገልጸዋል። ኢትዮጵያውያን ብዙ የተለያዩ ሐሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሐሳብ የምንቆምበት ጊዜው አሁን ነው። ሁሉ ጊዜ መዋጋት ጭንቅላታቸው ውስጥ ያስቀመጡ ሰዎች ከዚህ የመዋጋት ጭንቅላት እንዲወጡ አደራ ለማለት ፈልጋለሁ። እርስ በርስ መባላት ለሀገራችን አንድም የፈየደው ነገር የለም። እንደ ታሪካችን ቢሆን 3000 ዓመታት ያስቆጠረ ብሩህ ታሪክ እንዳለን ሁሉ ዛሬ በልማትም በእድገትም ከፍተኛ ደረጃ በደረስን ነበር። ይህ በሽታ ግን ወደዚህ ሊያደርሰን አልቻለ። ስለዚህ አጋጣሚ ስላገኘሁኝ በዚህ አጋጣሚ በሽተኞች ሁሉ ራሳችሁን እንድትፈውሱ ከዛም አልፎ ለኢትዮጵያ ሕዝብ ልማትና እድገት ብቻ እንድታስቡ ከጥፋትና ከመተላለቅ ለመዳን የሚያስችል መንገድ እንድንይዝ ይሄ ህዳሴ ግድብ አንዱ ተምሳሌትም ስለሚሆን በዚህ አጋጣሚ መልእክቴን አስተላልፋለሁ። ዘገባው የበቀለ ተሾመ ነው። ከተጀመረ 11 ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያውን ኃይል ማመንጨት ምዕራፍ ዛሬ ጀምሯል። የኢትዮጵያውያን ተስፋ የሆነው ይህ ፕሮጀክት በርካታ ፈተናዎችን አልፎ ለስኬት የመብቃቱ የመጀመሪያ ብስራትም ዛሬ ተበስሯል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ ጠላቶቻችን የኢትዮጵያን ውድቀት በሚመኙበት በዚህ ሰዓት ይህንን ስኬት ማየት ድርብ ድል ነው ብለዋል። አባይ ከቁጭት የመነጨ የቀረርቶና የዘፈን መነሻ ከመሆን አልፎ የህብረተሰቡን ኑሮ ለመለወጥ ለሚደረገው ጉዞና ለሀገራችን ኢኮኖሚ አስተዋጽኦ ለማድረግ በመብቃቱ ይህ በእኛ ትውልድ የአባቶቻችንን ህልም ለማሳካት በመቻላችን ኩራትና ደስታ ይሰማናል። ጠላቶቻችን ውድቀቷን ለማየትና ለመስማት እጅግ ቋምጠው በሚጠባበቁበት ሰዓት ለዚህ ደረጃ በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን። የሳሊኒ መስራችና ባለቤት ጴጥሮስ ሳሊኒ ይህ ፕሮጀክት ለኢትዮጵያ ነጭ የተፈጥሮ ነዳጅ ነው ሲሉ ገልጸውታል። We have done a lot of projects together. We changed the capability of this country together, utilizing water. God gave to Ethiopia a special gift. No oil, no gas. This is the white oil of Ethiopia. ብዙ የውሃ ፕሮጀክቶችን ሰርተናል። ነገር ግን ይህ ፕሮጀክት ለኢትዮጵያ የተለየ ነው። ኢትዮጵያ የተፈጥሮ ነዳጅም ሆነ ጋዝ የላትም። ያላት ውሃ ብቻ ነው። ይህ ለኢትዮጵያ ነጭ የተፈጥሮ ነዳጅዋ ነው። ይህ ፕሮጀክት ብዙ ፈተናዎችን ያለፈ ነው። ብዙ ጠላቶች፣ ብዙ መሰናክሎች ገጥመውናል። ገንዘብ መፈለጉም ሌላ ፈተና ነበር። ገንዘብ ካለ ነገሮች ሁሉ ቀላል ናቸው። ይህ ሁሉ ታልፎ አሁን ስኬቱን እያጣጣምን ነው። ይህ የመጀመሪያው ድል ነው። But we are here in front of a success of a nation. Against all our enemies, we can say the first step is done.
የኢፌድሪ መከላከያ ሚኒስቴር ሚኒስትርና የታላቁ የኢትዮጵያ ህዳሴ ግድብ የስራ አመራር ቦርድ ሰብሳቢ ዶክተር አብርሃም በላይ ፕሮጀክቱ አገራችን የገጠሟትን ፈተናዎች ያለፈበት ሂደት ለሌሎች ፕሮጀክቶች ትምህርት የሚሆን ነው ብለዋል። ይህ ፕሮጀክት በስኬት እንዲጠናቀቅ የሚያግዙ ስራዎች ቀድሞ መሰራታቸውንም ተናግረዋል። የተወሰዱ ቁልፍ እርምጃዎችም በፕሮጀክት አመራር ስራዎች ጥናትና መስክ የፕሮጀክት ስራ ተግዳሮቶች ቅልበሳ ልዩ ልምምድ የተቀመረበት በመሆኑ በየትኛውም ደረጃ ለሚያጋጥሙ የፕሮጀክት አያያዝና ፈጻጸም ችግሮች ተጠቃሽ ማሳያነቱን እንደ አስፈላጊነቱ በሚመለከታቸው የሀገር ውስጥም ሆኑ የውጭ ተመራማሪ አካላት ጥናት ቢደረግበት ጠቃሚ ይሆናል የሚል ጽኑ እምነት አለኝ። ፕሮጀክቱን በሚመለከት ከተለያዩ አቅጣጫዎች ከውስጥም ከውጭም ከቅርብም ከሩቅም ከፕሮጀክቱ ዓላማ እና እውነታ በተጸራሪ ደም በለበሱ የምቀኝነት አይኖች የመታየቱ ምክንያት ምን እንደሆነም በአስተውሎቻችን ልክ ሊገለጽልን ይችላል። ይህ ፕሮጀክት በቀጣይ ተከታታይ ወራት በምዕራፍ እንዲጠናቀቅ የሚያግዙ በርካታ ስራዎች ከስር ከስር እየተከናወኑ ያሉ በመሆኑ በተከለሰው የፕሮጀክቱ የማጠናቀቂያ ጊዜ ሰሌዳ መሰረት ፕሮጀክቱ ተጠናቆ ወደ ተሟላ የኃይል ማመንጨት ስራ የሚሸጋገርም ይሆናል። ዘገባው የጻድቁ አላምረው ነው። ታላቁ የኢትዮጵያ ህዳሴ